የሚቀበል ሰው። እኛ ግን ባለቤት ሆነን እንግዳ አንቀበልም። አብርሃም እንግዳ ሆኖ እንግዳ ሲቀበል ይኖረው ገንዘቡን ለዳነ ችግረኛ የሰጠው እግዚአብሔር ባከበር እሾ ያልሆነበት ሀብቱ እሾ ያልሆነበት ንብረቱ ለዚህ እድሜ ነው እንደ ቤት የምሰራው አለና፣ የሚገርማችሁ አብርሃም ከሀገር ውጣ ከዘመድ ተለይ ሲባል 75 ዓመቱ ነው። ከዚያ በኋላ ሌላ ተጨማሪ 100 ዓመት በድንኳን ኖሯል። 175 ዓመት ለዚች እድሜ ነው እንደ ቤት የምሰራው ብሎ እንደ እንግዳ በድንኳን ኖረ። እኛ የአብርሃምን ሲሰላ እንደው ምን ይላል የሰለጠነ ዓለም የመኖር እድሜ የሚባል አለ ሲጠራ እና ከሰሃራ በታች ያሉ ሀገራት አማካይ የመኖር እድሜያቸው ከ48 እስከ 52 ነው ይባላል። የእኛም ማለት ነው። ስንት ዓመት ነው የምንኖረው? እግዚአብሔር ያውቃል አይደል? እነሱ ግን እንደ 50 ዓመት ብትኖሩ ነው ይሉናል። ከአብርሃም አንጻር ስናሰላው እኛ የአብርሃምን ሲሶ አንድ ሶስተኛም እንኳን አንኖርም። አብርሃም ለዚች እድሜ ነው እንደ ቤት የምሰራው አለና በድንኳን ኖረ። እኛ የማንጨርሰው እኛን የሚጨርሰን ቤት እንሰራለን አይደል? የማንኖርበትን ቤት እንሰራል። ያንንም ሰርተን ደግሞ እግዚአብሔርን ግን አንቀበልበትም። ገንዘባችን፣ ሀብታችን ባልንጀራችን የሚገፋ እኛን ድንበር የሚያስለካን ወሰን የሚያስጋርደ እንጂ ሌላውን የምናቀርብበት አልሆነም። ድሀ ችግረኛውን የምናበላበት አልሆነም። ለታረዘ የምናለብስበት፣ ለተጠማው የምናጠጣበት አልሆነም። ቃሉ እንሰማለን፣ እንደ ቃሉ እንኖራለን እንላለን። ነገር ግን የሰማነው ቃል ህይወታችን እንዳያሳድግ የሚያታልለው ሀብታችን የሚያልፈው ገንዘባችን እሾ ሆኖ ህይወታችን አንቆታል። ከዚህ መንገድ ስትወጡ አንድ ድሃች ተቸገረ ሰው እጁን ዘርግቶ ስለ ማርያም ስለ እግዚአብሔር ቢላችሁ ምን ትላላችሁ? ስለ እግዚአብሔር ቢላችሁ ምን መልሳችሁ? ማን ይስጥል? እሺ እግዚአብሔር ይስጥልኝ አላችሁት። አሁን እንደው ልባብ የሆነ አስተዋይ ነዳይ ተገኝቶ እናንተ እጁን ዘርግቶ ስለ እግዚአብሔር ሲላችሁ እግዚአብሔር ይስጠ ስትሉት የት ነው የሚሰጠኝ የት ልሂድ ብላችሁ የት ትመሩታላችሁ? እስኪ የት ነው ያለው እግዚአብሔር ንገሩ። እንደውም የተቸገረ ነው መለመናችሁ ስለ እግዚአብሔር አልኳችሁ እግዚአብሔር ይስጠ አላችሁ አይደል? እግዚአብሔር የት ነው ያለ የት ነው የሚሰጠኝ? እኔም ጠፍቶኝ አይደል እናንተ ጋር የመጣሁት እዚህ ያለ መስሎኝ ብላችሁ እግዚአብሔር ይስጥህ የምንለው በቃ እኔ እግዚአብሔር ማደሪያ ስላለው እግዚአብሔር ካደረበት ሂድ ማለት ነው አይደል? ነው አይደል? እናቶቻችን ምን ያደርጋሉ? ጥንቱን መጀመሪያ ከእንጀራቸው ላይ ማለዳ ያነሱና የዳዊ ችግረን የእግዚአብሔር ድርሻ ነው ብለው ያስቀምጣሉ ለብቻው። ከዛ በኋላ ነው የሚበሉት። መጀመሪያ እንዳነሱ ለራሳቸው አያጥፉትም። ከዛ ማለ ማርያም ስለ እግዚአብሔር ለሚለው ሰው ይሰጣሉ። ሌላ እንኳ ከመጣባቸው አድርሰናል ካለበት ያድርስ ይላል። ድርሻ ይሰጥቻለሁ ማለት ነው። የሰማችሁ ስለ እግዚአብሔር ያለውን ሰው የእግዚአብሔርን ድርሻ ሰጥቻለሁ። ምክንያቱም ስለ እግዚአብሔር ብለን እግዚአብሔር ተቀባይ ሰጪም ነው። በባለጠጋው ላይ አድሮ የሚሰጥ እሱ ነው። በድሃው ላይ አድሮ የሚቀበል እግዚአብሔር ነው። በዚህ በፍትሐ ነገሥት መጽሐፋችን ላይ ስለ ምጽዋት ሲናገር ምጽዋት እሰ ልቃህ አምላክ አብይት ወካይ በይእቲ ተናግዶ ምስለ አምላክ ማይምንት ረባይት። ምጽዋት ማለት አምላካዊ ብድር ናት። እግዚአብሔር ከሰዎች ወርዶ የሚበደረው ብድር ስሟ ምጽዋት ነው የምትባለው። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ተብሏል። ምጽዋት ብድር ብቻ አይደለችም፣ ከአምላክ ከእግዚአብሔር ጋር የምትፈጸም ንግድ ናት። እንደ ተናግዶ ምስለ አምላክ ማይምንት ረባይት ከእግዚአብሔር ጋር የምትፈጸም ንግድ ትርፍ ያለባት የታመነች ናት ይላል። አንዳንድ ሰው ንግድ ይጀምርና ሱቁን ዘጋ፣ ከስሮ ዘጋ ወገል ይባላል። የሚመጸውት ሰው ግን ከስሮ አይዘጋም። የሚገርማቸው ብል በማይበላው ዝገት በማያጠፋው በሰማይ መዝገብ ከአምላኩ ጋር ንግድ ይፈጽማል። ቆርሶ ስላጎረሰ ይገርማቸዋል። ትርፉ ደግሞ ለዘላለም የማይራብ የማይጠማበትን ሰማያዊ የነፍስ መዓዛ እያሸተተ በክብር ይኖራል ማለት ነው። ዛሬ ቆርሶ ያጎረሰ ባጎረሰው መጠን በኪሎ አይከፈለው። ዛሬ ያለበሰ ይህን ያህል ሜትር ጨርቅ ነው ያለበስከው ተብሎ ያደለም የሚከፈለው። ለዘላለም ሳይታረዝ ከፀሐይ 7 እጅ ደምቆ እያበራ ያን ሰማያዊ ልብስ እየተጎናጸፈ ክርስቶስን ለብሶ ነው የሚኖረው። በወንጌል አሚሃ ይበሩ ጻድቃን በመንግስተ አብ ሆኑ ንስብእተ ደብረ ፀሐይ። በዚያ ጊዜ ጻድቃን በአባታቸው መንግስትማ ከፀሐይ 7 እጅ አብርተው ነው የሚኖሩት ይላል። ቀዶ ያለበሰ ሰው በሰማይ ለልዩ ዓለሙን ወለልዩ ተላሆኑ ለመላእክት ተርላ ዓለማቸው የሆነውን ክርስቶስን አንዱ ፀሐይ ኢየሱስ ክርስቶስን መውቆ አንዱ ፀሐይ ኢየሱስ ክርስቶስን ለብሶ በክብር ለዘላለም ይኖራል። ለዛ ክብር እግዚአብሔር በቸርነቱ ያልቃል። እኛ ግን ዛሬ ልባችን ከኪሳችን ጋር አብሮ የተሰፋ ሆኖ እግዚአብሔር በደጃችን ቆሞ ራሱ እግዚአብሔር ያደረባችሁ ከሆነ እስኪ ስጡኝ ይላል። ንግድ ማለት ነው። ስለ እግዚአብሔር ሲል እናንተ እግዚአብሔር ይስጥ ትሉታላችሁ። የት ነው የሚሰጠው እግዚአብሔር?
እኛ ስለ እግዚአብሔር የሚለን ሰው የእግዚአብሔር ማደሪያ እንደሆነን አምነን ቆርሰን ስናጎርሰው ቀደም ስናለብሰው ከእኛ ላይ አድሮ እንደሚሰጠው ዳዊ ችግረኛ አምኖ እግዚአብሔር ነው የሚለው ነው በኛ። እንደገና ደግሞ እኛም እግዚአብሔር በዚህ ዳዊ ችግረኛ ላይ አድሮ እየጠየቀው ነው ብለን ለእግዚአብሔር ነው የምንሰጠው። እግዚአብሔር በእኛ አድሮ የሚሰጥ እግዚአብሔር በእኛ በደሃ በችግረኛ ላይ አድሮ የሚቀበል ነው። በእሾህ የታጠረ ሰው ግን ይህንን አይሰማም። አንድ ጸሎት ሁሌ እንጸልያለን። ምን እንላለን? አባታችን ሆይ በሰማያት የምትኖር፣ ከዚያስ? ጠፋችሁ? ስምህ ይቀደስ። ከዚያስ? መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች። ከዚያስ? አቤት። እስኪ ሁላችሁ የዕለት እንጀራችንን በሉ። ዛሬ ስጠን። የዕለት እንጀራችንን መቼ ስጠን? አሁን እናንተ የዕለት እንጀራችን ዛሬ ስጠን ብላችሁ ለምናችሁት እግዚአብሔር አምላክ ከልመናችን ያጓደለብን ነገር የለም። እሱ እንኳን ጠይቀነው ሳንጠይቀው ይህንም ይሰጠናል አይደል? ምስጋና ሊቃውንቱ ዘእንበለ ንሳሎ ፈቶተነ ዘእምፈቃዱ፣ ከራሱ ፍቃድ ከራሱ ፍላጎት የተነሳ ሳንለምነው እሱ የሚያስፈልገን አውቆ ይሰጠናል። ደግሞ ከጠየቅነው ወይሰማን እንበለ ኑፋቄ ዘእምጽዮን ብሎ ሳንጠራጠር ከለመነው ይሰማናል። ስለሚሰማን የዕለት እንጀራችን ስጠን እያለው ሲሰጠን ይኖራል። ምሳሌ በጣም አጭር አድርጌ ወደ እኛ ላቀርበው። እኔ መካከላችሁ ቆምኩኝና አሁን እንደው ይሄ እዚህ ከተማ ላይ መንግስት ለተደራጁ አካላት ቦታ ይሰጣል የሚል መረጃ ሰምቼ መጥቼ ነገርኳችሁ። እየሰማችሁ ነው አይደል? ከዚያ እንዴት እንደራጅ ታዲያ? እንደው ወረቀት አዞራለሁ እዚያ ላይ ፈርሙና ቦታ መሬት አስተዳደር ጠይቄ ለማልማት እንቀበል አልኳችሁ። በጥሩ ሀሳብ ነው አላችሁ። ሁላችሁም ፈረማችሁልኝ። እኔ ያንን ወረቀት ሄጄ በመሬት ማኔጅመንት አስፈቀድኩ። ቦታው ተፈቀደ፣ ተመራልኝ። ደብዳቤ ልክ ይዤ ከቢሮ ስወጣ እና ተጠበቃችሁ። ተፈቀደ እንዴት ነው አላችሁ? አዎ ያው በጠየቅኩት መሰረት ቦታ ተሰጥቶኛል ብላችሁ ምን ትላላችሁ? ተሰጥቶኛል ያልኩት ለማን ነው? ለእኔ ነው አይደል? ለእኔ ተሰጥቶኛል። እኛስ አላችሁ? እናንተ ደግሞ ያው ሰብስቡና ጠይቁ እንደው ብላችሁ ምን ትላላችሁ? አብረን ኖር ናታ እዚች ከተማትሉ በእኛ ፊርማ በእኛ ስም ሄዶ ተቀበሉ ለእኔ መሬት ተሰጠኝ ማለት ይቻላል? አይቻልም። ጥሩ። እናንተ መታችሁ እግዚአብሔር ፊት የዕለት እንጀራዬን ስጠኝ አላላችሁትም። የዕለት እንጀራችንን ስጠን ብላችሁ ወክላችሁ ጠየቃችሁ፣ ተቀበላችሁ። ስትወጡ ድሀ ችግረኛ እጁን ዘርግቶ ስለ እግዚአብሔር አለ። ያው ተቀበልሃል፣ ስጠን ብለህ እኔን ወክለህ ለምነህ ሰጥተዋል። ስለዚህ አድርስ የተባልከውን ድርሻዬን ስጠኝ እንጂ ሲላችሁ እግዚአብሔር ይስተበትሉት ኖርናታ ይላል። እሱ እሺ ይላል። በቃ ተመልሶ ደግሞ እየሰማችሁ እሱ ግን እንደኛ የሚበቀል ስላለ ነው። ደግሞ ሌላ እግዚአብሔር ልቡን ያራለት ካልጣለት በስተቀር ማለት ነው። ዳና ችግረኛ ወክለን የለምን ነው ስጠኝ አላለው። ስጠን ብለን የለምን ነው። ከሰጠን በኋላ ግን ልባችን ከኪሳችን ጋር አብሮ እየተሰፋ የሰጠን እግዚአብሔር መሆኑን ረስተን ራሱ ሲጠይቀን ለራሱ መስጠት አቅቶን የሰማነው የተቀበልነውን ሁሉ በበረከት እንዳንኖርበት እሾህ እየሆነ ሲያርቀን እናወራለን። በቸርነት በምሕረቱ እግዚአብሔር አምላክ ልባችን ጋር ያዋለን ቅዱስ ፈቃዱ ይሆንልን። ያ ብቻም አይደለም፣ እንዲሁም ሀሎ ምንበርት ላሉ ሊቃውንቱ አባቶቻችን በዚህ ዓለም መኖር ስለ ስጋው ማሰብ እንደሚያልፈውን ነገር እየተመኙ መኖር። አሁን ዓለሙን የሚያጫርሰው በተለይ ሀገራችን ላይ ከመካከል ከምስራቅ ከምዕራብ ከደቡብ ከሰሜን ሁሉ ትውልዱን የሚያገዳድለው እኮ የቦታ ጉዳይ ነው፣ የወሰን ጉዳይ ነው አይደለም? ይሄ ሁሉ እሾህ ነው። ቃሉን ይሰማል። እንዲያውም ባለማየት ሁሉ ሲተላለቅ የምናውቀው ዛሬ ከዚያ ያለው መሳሪያውን አንግቶ ምስለ ፍቁር ወልደ አጼ ዋሻ ውስጥ ሆኖ ፎቶ ይለቀልናል። ከዚያ ያለው መሳሪያውን አንግቶ በማይተቡ ደግሞ አክሱም ጽዮን ትረዳኛለች ብሎ ሲዘምት ይታያል። ሁሉ ሰው እንደ ቃሉ የሚኖር ነው። ወንድሙን ለመግደል ግን እሾህ ያነቀው ሰው ማለት ነው። የቦታ የወሰን የቋንቋ የነገድ ጉዳይ እሱ ይትረፍ ያኛው ግን ይለፍ የሚል አይነት ሰው የበዛበት ዘመን ማለት ነው። የመጣ በዓለም ላይ የምንኖርበት ከዓለም የምንወስደው ምንም እንደሌለ መጽሐፍ ይናገራል። አንደኛ ጢሞቴዎስ መልእክት ምዕራፍ 6 ከቁጥር 6 ጀምሮ ቅዱስ ጳውሎስ ለነሰ ተግባርን አብዮቱ፣ የእኛ ትልቁ ስራችን እግዚአብሔርን መፍራት ነው። ፈሪሃ እግዚአብሔር እስመ አልቦ ዘአምጽአ ንዑሳነ፣ ወደዚህ ዓለም ምን ይዘን መጥተናል ይላል። አልቦ ይንክር ነሲአ ምንድነው? ከዓለም ምንም እንድንወስድ አልተፈቀደልንም። ለእነ ረከብነ ሲሳየ ነው አራዘ ምሉት ያክለን፣ ምግባችን ልብሳችንን ካገኘ እሱ ይበቃናል ይላል። እንዲያውም መሬት የተሰጠው ሰዎች ልጆች ባለ በረከት ከሰማይ የሚወርደውን ዝናብ ተስፋ እያደረጉ እህል ዘርተው እንዲበሉበት እንጂ ወሰንና ድንበር እያደረጉ እኔ ልትረፍ ሌላ ግን ይለፍ ብሎ እንዲገዳደሉበት አልነበረም። ከዓለም የተገኘ ከመሬት የተገኘ ወደ መሬት የሚመለሰው ሰው መሬትን የኔ ነው ብሎ እንዲኖር ሳይሆን እኔም የመሬት ነኝ ብሎ አፈር ስጋ እንደተሸከመ አውቆ በንስሐ እንዲኖር ነበር የተፈጠረው።
ስለ ዓለም የሚያስቡ ስለ ዓለም የሚጨነቁ ነገ እንዴት አድር ነገ እንዴት ኖር ሆነ የሚለው ሁሉ የሰማውን ቃል እንዳይኖርበት እሷ አንቀያዘው። ሁለተኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 10 ላይ ስለ ሁለት አይነት ሐዘኖች ተናግሯል። ዓለማዊ ሐዘን ምን እንደሚያመጣ እንደ እግዚአብሔር ፈቃድ የሆነ ሐዘን ደግሞ ምን እንደሚያስገኝ ተናግሯል። በስመ ዘበንተ እግዚአብሔር ሐዘን ንስሐው ለዘላለም ይከውን ወተካ ዘበንተ ዓለም ሞተ ያመጽ። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትም ወደ መዳን የሚያደርሰው ንስሐ ያደርጋል። የዓለም ሐዘን ግን ሞትን ያመጣል። እሾህ የሚባለው አንዱ ትካዘ ዓለም ነው፣ የዓለም ሐዘን ነው። ስለ ዓለም መተከዝ፣ ስለሚያልፈው ነገር መጨነቅ፣ እንዴት ይነጋ ይሆን ማለት ኑሮ ተወዷል፣ ቃራ ነግቷል፣ ነገ ደግሞ እንዴት እንበላ ይሆን፣ እርስ በርስ እንበላላ ይሆን እያለ የሚጨነቅ ሰዋል። የሚያበላ የሚያኖር ፀሐይ እያጠለቀ ፀሐይን የሚያወጣ ክረምት ከበጋ እያፈራረቀ ትውልዱን በመግቤቱ ሳይጓድል የሚያኖር አባቶች እንኳን እኛን እሱ እውር ቁራን እንኳን በተአምር ይመግባል ይላሉ። ምን ይመግባል? የሰማይ ፎችን ተመልከቱ ብሎ አይዞሩም እንጂ ይዞራሉ፣ እየዞሩ ይለቅማሉ። እውር ቁራ ግን መዞር እንኳን አይችልም። ይችላል? አይኑ የታወረ ቁራ ከቦታ ቦታ እየዞረ ለቅሞ መብላት አይችልም። እፍግታው ከፍተኛ ወደሆነበት ስፍራ፣ ሙቀትና እርጥበት ወዳለበት ስፍራ ሰውነቱን ያስጠጋል። እውር ቁራ ሰውነቱ መሽተ ሲጀምር ተሐዋስያን እየመጡ ከሰውነቱ ላይ ይህን የሸተተ ነገር እንብላ ብሎ ይጠጉታል። ሲጠጉት ያኔ እየለቀመ ከዛ ላይ ይበላቸዋል። እንጠጋው ሲል እሱ አስጠግቶ ይበላቸዋል ማለት ነው። እግዚአብሔር በእንዲህ አይነት ተአምራት እንኳን እንዲህ አይነት የታወረው ለቅሞ የማይበላው እራሳቸው ሲመጡ እንብላው ሲሉ ሲበላቸው ይኖራል። እንዲህ አድርጎ በመግቦቱ ያን የማይረሳ እግዚአብሔር አምላክ እኔን ይረሳኛል፣ እኔን ይተወኛል፣ እንዲህ ካለው ሁኔታ እንዴት አሻግረኝ ደግሞ ቀጣዩን ዓመት ያሳየኛል ብሎ የሚጨነቅ ሰዋል። በመግቦቱ ፍጥረቱን የማይረሳ የራሱን አርአያና አምሳል የማይዘነጋ አምላክ ነውና ቸርነትና ምሕረቱን አያርቅብን። በዘመናት መፈራረቅ ክረምቱን ሰጥቶ በምድር ላይ የዘራነውን ዘር በዝናብ ያበቀለልን የሚያበቅልልን አምላካችን እግዚአብሔር በሕይወታችን ላይ የወደቀውንም ቃል እግዚአብሔር መልካም ፍሬ የምናፈራበት እንዲያደርግልን ቅዱስ ፈቃድ ይሆንልን። በዚህ በፍት መንፈሳዊ ላይ ቅድመ ማርዮ ብለውን ብክም መጀመሪያ ልጆቻችሁ ይህን አስተምራቸው። መጽሐፈ ሶሎሞን የሲራክ በመዝሙረ ዳዊት የሶሎሞንን መጽሐፍና የሲራክን የዳዊትን መዝሙር ይላሉ አባቶቻችን። ከሲራክ ላይ ያነሳ ነው በኃጢአት ትልም ውስጥ አትዝረሉ። ትልም ምንድን ነው ታውቃላችሁ? ትልም ትል አይደለም ያልኩት፣ ትልም ትልም ምንድን ነው? አቤት ባዶ የነበረውን መሬት ገበሬው ካረሰው በኋላ የተረሰው የእርሻ መንገድ አለ። የሰማችሁት ያ የእርሻ መንገድ ፈር ወይም ትልም ይባላል። የምትዘሩበት ትልም ግን የኃጢአት ትልም አይሁን ይላል። እንደ መንገድ ዳር ትልም እንዳይሆን፣ አለት ላይ እንዳለ ትልም እንዳይሆን፣ እሾህ መካከል እንዳለ ትልም እንዳይሆን፣ ስጋዊ ፈቃድ ምድራዊ አምሮት ወዳለበት ትልም እንዳይሆን፣ ከስጋ ፈቃዳችሁ ተለይታችሁ ቃሉን እንደ መልካም መሬት 30 60 100 ያማረ ፍሬ በዘለላ ላይ እንደተገኘበት በቃሉ ተጠቅመን 30 60 100 ያማረ ፍሬ አፍርተን የመንግስቱ ዜጎች እንድንሆን አምላካችን በቸርነቱ ይርዳል። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ ሁላችን ፍጻሜ ያሳምርልን። እመሥርትኩ አንትሙ እለ በመንፈስ አርቱልኝ አለጋ የጨመርኩትን ስቼ የሚያጎደልኩትን ክብር አባታችን ሊቃውንት መምህራን መንፈሳውያን እግዚአብሔር ቤተሰቦች አርሙኝ። በኃጢአት ትልም አትዝራ። ይቆየን። በሰባት ለእግዚአብሔር ደግማችሁ እግዚአብሔርን አመስግኑ። በድጋሜ ለሶስተኛ እግዚአብሔርን አመስግኑ። ለመምህራችን ለዶክተር ዲያቆን ቴዎድሮስ እግዚአብሔር አምላክ